ኢትዮጵያ 80% የሚሆነው ህዝቧ በግብርና የሚተዳደር መሆኑ ተደጋግሞ ይጠቀሳል። የስነ መንግስት መርሁም ግብርና መር ኢንዱስትሪ ከተሰኘ 3 አስርት ዓመታት መቆጠሩ ይገለጻል። ዘርፉ በሚኒስቴር መስሪያ ቤት መደገፍ ከጀመረ ቢከራርምም ገበሬው በበኩሉ ከሰኔ እስከ ሰኔ ቢለፋ ቢደክም ያን ያህል ከራሱ አልፎ ለውጭ ገበያም ሆነ ለሀገር ውስጥ ግብአት ማምረት ሳይችል መቆየቱ አይታበልም። እንደ ባለሙያዎቹ ገለጻ ውጤታማ መሆን ያልተቻለው መሬቱ ባያበቅል ገበሬው ሳይዘራ ሳይሆን የፖሊሲ ክፍተት በመኖሩ ነው። ሚኒስትሩ ይኸውን ክፍተት ለመሙላት በህዝብ እንደራሴዎች ምክር ቤት በኩል ዘርፉን የሚመለከት አዲስ አዋጅ አጽድቆ ወደ ስራ ገብቷል። አዋጁ በዋናነት መዋለ ንዋይ አፍሳሾችና የመሬት ባለቤቶችን የሚመለከት ሲሆን በግብርናው ዘርፍ ተሰማርቶ ምርት ለማምረት የመሬት ባለቤት መሆን የግድ እንዳይሆን የሚያስችል ስለመሆኑ በአዳማ በተካሄደው የግንዛቤ ማስጨበጫ መርሃ ግብር ላይ ተብራርቷል። ይህ አዋጅም ምርትና ምርታማነትን ለማሳደግ የሚረዳ ፋርሚንግ ኮንትራክት ወይም በአምራችና በአስመራች መካከል ገብቶ ተግባራዊ የሚደረግ አዋጅ መሆኑን የግብርና ሚኒስትር ዴታ ሶፊያ ካሳው መሀባ ገልጠዋል። ባለሀብት ለማስመረት የግድ መሬት እንዲኖረው አይጠበቅበትም። መሬት የለውም፣ አርሶ አደሩ ዘንድ መሬት አለ ወይም ሌላ አካል ጋር መሬት አለ፣ ያኛው በቂ ግብአት ስለሌለው ወይም ደግሞ ፋይናንሻል እጥረት ኖሮበት በቂ ምርት ማምረት አልቻለም፣ ያኛው ደግሞ ሪሶርስ አለው ያንን ይዞ መጥቶ ማስመረት እንዲችል የሚፈቅድ ነው። ሁለተኛው አሁን የዘር በተለይ የውጭ ኩባንያዎችን አይታችሁ ከሆነ ዘር ማምረት ማስመረት የሚፈልጉ አሉ። የራሳቸው የሆነ መሬት የላቸውም። ከዚህ በፊት ይህንን የሚፈቅድ ህግ አልነበረም። ይሄ አዋጅ ሲጸድቅ ግን ኢትዮጵያ ውስጥ መመረት የሚችሉ በምርምርም በባለስልጣኑም በኩል ፍቃድ የተሰጣቸው አፕሩቭ የተደረጉ ዝርያዎችን ወደ አርሶ አደሩ ዘንድ ለመውሰድ መሬት አሁንም አይጠበቅበትም። አዋጁ ተግባራዊ ሲደረግም ኢትዮጵያ ሁሉንም የማህበረሰብ ክፍል ተጠቃሚ የሚያደርግ ምርት ማምረት ትችላለች የሚሉት ሚኒስትር ዴታዋ አክለውም አዲስ በረቀቁ አዋጅና ስራ ላይ የነበረው ኢንቨስተርን ከሚመለከተው አዋጅ ጋር የሚጋጭ እንዳይደለም አመላክተዋል። የራሱን ዝርያ ይዞ ይመጣል። አስፈላጊ የሆኑ ነገሮችን አሟልቶ አርሶ አደሩ ማሳ ላይ ወይም ደግሞ በኢንቨስተር የተያዙ ከዚህ ቀድሞ መሬት ያላቸው ባለሀብቶች አሉ፣ እነሱም ጋር ሄዶ ማስመረት እንዲችል የሚፈቅድ አዋጅ ነው። ሁለቱ በጣም ይለያያሉ። ኢንቨስተሮቹ በራሳቸው መሬት ላይ ነው የሚያመርቱት። አሁን ግን ማንኛውም ኢንቨስተር መሬት ሳይኖረው የግብርና ምርትን ማስመረት እንዲችል የሚፈቅድ አዋጅ ነው ሄዋጅ ሚኒስትር ዴታዋ የአዋጁን አስፈላጊነት የገለጹልን አዋጁን አስመልክቶ በአዳማ ከተማ ከተለያዩ ዞኖች ለተገኙ የስራ ኃላፊዎች የግንዛቤ ማስጨበጫ መርሃ ግብር ላይ ተገኝተው ሲሆን አዋጁ በግብርናው ዘርፍ ከፍተኛ አስተዋጽኦ ሊያበረክት የሚችል መሆኑንም ተናግረዋል። ይህ አዋጅ እንግዲህ በሀገር ደረጃ ከፍተኛ አስተዋጽኦ ያበረክታል ተብሎ በተለይ በግብርናው ሴክተር ምርትና ምርታማነትንም ለማሳደግ አምራቹንም ገበያ እንዲያገኝ የሚያስችል እንዲሁም አስመራቹም በቅርብ በቂ ምርት ማግኘት እንዲችል የሚያስችል አዋጅ ስለሆነ ይህንን አዋጅ እንደው ጸደቀ ወይም ደግሞ በጋዜጣ ታተመ ብቻ ብለን ፋይናል ጎል አላደረግንም እና የሚመለከታቸው የመንግስት የስራ ኃላፊዎች እንዲሁም ሌሎች ተጠቃሚዎችን ለማስተዋወቅ የዛሬው ጅምር እንግዲህ ኦሮሚያ ላይ ነው የጀመርነው። የመጀመሪያውን ኦፊሻል የማስተዋወቅ ስራ ዛሬ ላይ ያያችኋቸው በተለያየ ደረጃ ያሉ ከተለያየ ዞን የመጡ የስራ ኃላፊዎች ናቸው። የአዋጁን አስፈላጊነት ለመረዳት ኢትዮጵያ በታሪኳ ያሳለፈቻቸውን ታሪኮች መመልከት በቂ ነው የሚሉት ተሳታፊዎቹ እንደ ኢትዮጵያ የቸገረው ሕግ ማጽደቅ ሳይሆን ተፈጻሚ ማድረግ ነው ብለዋል። ተፈጻሚነቱ ላይ በጋራ በርብርብ መስራት እንደሚገባ ነው አንክሮ የሰጠው የገለጡት። በርካታ በተለያየ ተግባሮቻችን ሕጎች ይዘጋጃሉ። ሕግ ማዘጋጀት አይደለም ግቡ። ግቡ ሕጉን ተግብሮ ጤናማ የሆነ ስርዓት መፍጠር ነው። ከዚህ አኳያ ይህ አዋጅ ለመጀመሪያ ጊዜ ሲዘጋጅ በርካታ ልማት ይጠይቃል ማለት ነው። እዚህ ጋር ትልቅ ሀሳብም ቢሰጥበት ብዬ የማስበው ነገር አለ። ብዙ ጊዜ እንደ ሀገር አዋጅ ይወጣና አፈጻጸም ላይ ችግሮች ይፈጠራሉ። ባለሀብቱ ከአርሶ አደሩ ጋር ውል ይፈራረማል፣ ስራ ይገባል። ያቀደውን መጀመሪያ እቅድ አስገብቶ ስራ ውስጥ ከገባ በኋላ በሚፈለገው መጠን የሚፈለገውን ስራ ውል የገባውን ያለመፈጸም መጀመሪያ ያስመዘገበውን የመሬት ስፋት የዘር አቅርቦት ማቅረብ አለበት። ይህ አዋጅ እንደወጣ ሁለት ትልልቅ ካምፓኒዎች ወደ ዘር ንግድ ውስጥ ተሳትፎ አድርጓል። ይሄ የአዋጁ ፍሬ መታየት ጀምሯል የሚል እይታ ነው ያለኝ። በሌላ በኩል በአምራችና አስመራች ኃይሉ መካከል የሚደረግ ውል ህጋዊ ቅቡልና እንዲኖር የተመዘገበ ህጋዊ ቁመና ያለው ሊሆን ይገባል ያሉት ተሳታፊዎችም ይገኛሉ። የሰዎቹ ጭንቀት አሁን ምንድን ነው? የብዙዎቹ ይህንን በዚህ
አዋጅ ላይ አሉታዊ ነገር ሊያስነሱ የሚችሉ ሰዎች ጭንቀት ምንድነው? ማን ነው ወረዳ ላይ የሚመዘግበው ነው? ይሄ በሂደት የሚፈታ ነው። ወረዳ ላይ መዝጋቢ አካል አለ የለም የሚለው ነገር እንደተጠበቀ ሆኖ እኔ ወረዳ ላይ ሰርቻለሁ እንዲህ አይነት መዝገብ የሚያደርገው አቃቤ ህግ ነው። በፊት አሁን ፍትህ የሚባለው አካል ነው። እዛም መዝገብ አለበት። በእያንዳንዱ የኮንትራክት ውል ግንኙነት ላይ እንደዚህ አይነት እንትን መፍጠር ይቻላል ወይ አይቻልም ወይ ራሱ የቻለ ሌላ ጥያቄ ይሆናል። ግን ይሄ ውል ካልተመዘገበ አይሰራም። ያው ቢጅታ እንዳይፈጠር በተለይ ከፍቃድ አሰጣጥ ጋር በተያያዘ ኮንትራክት ፋርሚንግ እንደ አንድ ቢዝነስ ሪኮግኒሽን መሰጠት ነው ያለበት። በተለይ ፌደራል አስፈጻሚ መስሪያ ቤቶች ንግድና ቀጠናዊ ትስስር የሚሆን ኢትዮጵያ ኢንቨስትመንት ኮሚሽን ግብርና ሚኒስቴርም ተቀናይቶ ኮንትራክት ፋርሚንግ የሚለውን እንደ አንድ ስራ መስክ ሪኮግናይዝ ተደርጎ በመመሪያ ውስጥ ተካቶ የፍቃድ መስጫ መደብ ውስጥ እንዲካተት ብደረግ ጥሩ ነው፣ ግልጽነት ይኖረዋል። በመጨረሻም ከተሳታፊዎችና ከመገናኛ ብዙሃን ባለሙያዎች ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ሚኒስትር ዴታዋ ህግና ስርዓት አስፈላጊነቱ የቱንም ያክል የታመነበት ጉዳይ ቢሆንም ቅንጅታዊ አሰራሮች መለመድና መዳበር ይገባቸዋል ብለውናል። ቅንጅታዊ አሰራርን በሚመለከት እንደው በተለምዶ ተቀናጅተን አንሰራም የሚለው ነገር በጣም ፕሮሞትድ ስለተደረገና እኛም ስለምንፈራው ጭምር በሚፈለገው ልክ አላደረስነውም የሚለው ነው ወስዳለሁ። ከዛ ውጭ ግን ሁሉም መስሪያ ቤት ተቀናጅቶ ለመስራት የፈቃደኝነት ችግር አላየንም። እንግዲህ አሁን በጀመርናቸው ስራዎች ላይ ለአንድ አላማ ነው የቆምነው ሁላችንም፣ መጨረሻ ላይ ምርትና ምርታማነትን ማሳደግ ኢትዮጵያን ማበልጸግ ነው፣ ሌላ ኦብጀክቲቭ የለውም። እና አሁን ላይ የጀመርነውን የቅንጅታዊ አሰራር አጠናክረን ቀጥለን የምናለማትን ኢትዮጵያን መፍጠር የሚለውን እሳቤ መውሰድ ይኖርብናል። ተፈጻሚነቱ ላይም በጋራ ነው መስራት ያለብን። ሌላው የግብርና ከፌዴራል እስከ ቀበሌ ያለ ነው መውሰድ ያለብን። አርሶ አደራችን ወይም ደግሞ በግብርና ኢንቨስትመንት ላይ የተሰማራው ብድር እንዲያገኝ ብቻ መጠየቅ ሳይሆን በትክክል በወሰደው ገንዘብ ሰርቶም እየመለሰ ነው ወይ የሚለውን ባንክን ማገዝ መቻል አለብን። የዚህን አዋጅ መውጣት ተከትሎ አንዳንዶቹ ከ1966 አብዮት አስቀድሞ ከነበረው የመሬት ስሪትና አስተዳደር ጋርም ሲያመሳስሉ ተስተውለዋል።